ጨረንቆንና ሻምቡን ጨምሮ በኢትዮጵያ የተለያዩ አካባቢዎች ሰሞኑን ህይወት የጠፋባቸው ግጭቶች መካሄዳቸውን እየዘገብን እንገኛለን። ለዛሬ ሰለሞን አባተ ተከታዩን ይዞ ቀርቧል። በጨረንቆ ከተማና በአካባቢዋ ሰሞኑን ተፈጥሯል የተባለው ችግር የተነሳው የከትናንት በስቲያው እሁድ ከጨረንቆ ወጣ ብላ በመትገኝ ሰርከማ የምትባል ከሶማሌ ክልል ጋር አዋሳኝ በሆነች ቦታ ላይ የተፈሩ የታጠቁ ኃይሎች በአካባቢው ነዋሪ ላይ በከፈቱት ድንገተኛ ጥቃት አንድ ሰው መገደሉን ተከትሎ እንደሆነ የጨረንቆ ከተማ ነዋሪ ነኝ ያሉኝን አንድ ሰው አነጋግሬ ነግረውኛል። ከሰርከማው ጥቃት በኋላስ ምን ሆነ? ከዛ ጋር የነበሩት ሚሊሻዎች ነበሩ ከአንድ 40 የማይበልጡ እነሱም ለመከላከል ሞክረው ነበረ ያለ ሚሊሻዎቹ። እሺ። ቀበሌ ሚሊሻዎች። እሺ። ከዛ መከላከል የመከላከል ተኩስ ሲከፈት እንደገና እነሱ ተመልሰው ሸሹ። ከትንሽ ደቂቃ ወይም ደግሞ መከላከያ ደግሞ መጥቶ ገባ ማለት ነው። ከኋላ ማለት የኢትዮጵያ መከላከያ ኃይል ማለት ነው። እሺ። መጥቶ ከኋላቸው ገባ። ከዛ በዛ ተኩስ ልውጡ አንድ ገጠሩ ነዋሪ ገበሬ አህመድን መሐመድ ሀሰን የሚባል ነበረ። ህዝቡም ሸሸ። ከዛ ሸሸ ወደ ጨረንቆ ከተማ ህዝቡ ሸሸ ማለት ነው። እሺ። የዛን ቀን ሁኔታ በዚያ በቃ እና በሚቀጥለው ቀን የጨረንቆ ከተማ ውስጥ የሚኖሩ ቄዎች እና ወጣቶች ማለት ለሜታ ወረዳ አስተዳዳሪ ቢሮ ድረስ ሄደው ህዝባችን እዛ ሰርኩም አላይ ያለቀ ነው እና ስለዚህ እዛ ያለው ሚሊሻ መሳሪያ የሚሆን ቤት የለውም፣ ስለዚህ እርዳታ ይደረግ ወይ ፖሊስ ሄዶ በሰላም የሚያስጠብቅ ናም ብሎ ጠየቁ። ልጆቹ ከትናንትና ወዲያ ሰኞ ማለት ነው ይሄንን ያደረጉት ጠየቁ። እዛ የሚሰሩ ማለት አስተዳደሮቹ ማለት ነው የመንግስት አካላቶቹ እንዲ አሉ ማለት ምንም ነገር ሳሰጧቸው በዘንቤቹ ከዛ ወጥተው ሰዎች ግ እዛ ላሉት ሚሊሻዎችን እርዳታ ምናምን ይዘው ለመሄድ በሚሰናዱበት ጊዜ መከላከያ ሴት እንደመጣጭታውትን መጥቶ በልጆቹ ላይ ተኩስ ከፈተ። ጨረንቆ ከተማ ውስጥ ማለት ነው። ሰልፍ በወጡት ላይ እዛ ጋር ልጆቹ ተሰብስበዋል እንጂ ሰልፍ ከዛ ሰዓት ድረስ አልወጣም። ልጆቹ ያሉት መጣና መከላከያ ተኩስ ከፈተ፣ ልጆቹ ላይ ተኩስ ከፈተ። ልጆቹ በዚህ ጋር ተሯሯጠ። ከዛም በኋላ እንግዲህ ልጆቹን ቤተሰብን መንገድ ላይ ወጣ። ከዛ ምን አደረጉ መሰለህ? ከዛ ምን አደረጉ? አሁን ልጆቹ ከተማ ውስጥ ነው ያሉት አለም። ከኋላ ደግሞ ወደ ሀረር የሚጨርቆ መንገድ ላይ እዛ ጋር ያደፈጡ መከላከያዎች ምን ያደርጋሉ? ዲቴ የሚባል ቦታ ነው። ምን ያደርጋሉ? በጉዛ ማለት በጋራ እንደዚህ የተረዳዳ ማሽላ ለመቁረጥ ማለት ነው። እዛ እንትን ያሉ አሉ እነሱም በስናይፐር ማለት ነው። ሰባት ሰዎችን እዛ በተቀመጡበት ስር ሰባቱን ገደሉ። ዲሴ ይባላል ማለት እዛው ከተማ ጎን ነው ያለው፣ ገጠር ነው። ግን አሁን እኛ ገበሬዎች ምንም ነገር አያውቁም። በዚህ ላይ ምንም ነገር የሰሙትም ነገር የለም። ሰልፍ መውጣቱንም ከተማ አያውቁም። እነሱ ማሽላ ለመቁረጥ ዛፍ ስር ቁጭ ብለዋል። ከዛ መንገድ ላይ አስፋልት መንገድ ላይ ቆሞ ፊት ለፊት እንዲታይ ገጠር ከተማ የገጠር ቀበሌ ውስጥ ሰዎችን በአንዳንድ ለቀሙ። እርስዎ ይሄንን ከየት ሰሙ? ይሄንን አሁን እየነገሩኝ ያሉትን እንዴት አወቁ? እኔ እዛ ነበርኩኝ፣ ከተማ ውስጥ ነበርኩኝ። እሺ። እዛው ከተማ ውስጥ ጨረንቆ ነበር። ከዛ ከማዶም የሚጫጫ ድምፅ ስንሰማ ወደዛ ሄድን ማለት ነው። ከዛ ስንጠይቃቸው ሴት ዛ እዚህ መኮን መቷት መንገድ ስንጠይቅ አይደለም ከመኪና መንገዱ ላይ ነው ወደ የመቱ ማለት ከዛ የተረፉት ደግሞ ያው እንደዚህ ተኝተው መሬት ላይ ተኝተው ያመለጡት ስናይፐር መንበታቱ ያው እነሱ ሬሳ አይተናል። ለምሳሌ በጣም ጭንቅላታቸው የተበተነ ወድቀው እንዳለ ከተጀርባ የወጣ እንደዚህ ነው። እኒሁ የጨረንቆ ከተማ ነዋሪ እና የሰርከማውንም አደጋ በአካባቢ የተፈጠረውን ሁኔታ ታዝቤያለሁ የሚሉት እማኝ አደጋውን የጣሉት የሶማሌ ልዩ ፖሊስ ኃይሎች ናቸው ብለውኛል። በእርግጥ ይህንን ክስ ከሶማሌ ክልል ባለስልጣናት ለጊዜው ማረጋገጥ አልቻልንም። የምስራቅ ሐረርጌ ዞን የኮሚኒኬሽንስ ጽህፈት ቤት ምክትል ኃላፊ ወይዘሮ ፈዲላ ዳውድ ማምሻውን ለኦሮምኛ ዝግጅት ክፍላችን ባልደረባ ለጃለን የገመዳ ከሰጧት መግለጫ ቀንጭቤ ላሰማችሁ። ራያን ኢትሰብያ ንቡ ለሚጎን ኩበሸኒ ገላፈተኒ ጅረንደችር ኩኒ ዳንጋዎችን ከወልቀበቱ ምች
የአገር መከላከያ ሰራዊት የ15 ዜጎቻችንን ህይወት አጥፍቷል። ይህ ከድንበር ጋር የሚያያዝ አይደለም። ወጣቱም ይሁን ሌላው ህዝብ የመብት ጥያቄውን እያቀረበ ሳለ ነው የተገደሉት። ይህን ችግር ለመፍታት የኦሮሚያ ክልል መስተዳድር ከሶማሌ ክልል ጋር በተለያዩ ጊዜያት ስምምነቶች ሲፈርም ነበር። ችግሩ ለ12 አመታት የዘለቀና በ1997ቱ ውሳኔ ህዝብ መሰረት የድንበር ችግሩ እንዲፈታ ከተወሰነ ወዲህ ሁኔታዎች እየበለጠ እየከፉ ሄደዋል። የተሰለፉትን ወደ ቤታቸው ከመመለስ ይልቅ ብለዋል አክለው ወይዘሮ ፈዲላ ዳውድ፣ የመብት ጥያቄ በሰላማዊ መንገድ ስለጠየቁ ብቻ እንዲህ አይነት ዘግናኝ እርምጃ በተለይ በቀበያቸው ውስጥ በእርሻ ላይ በነበሩ 7 ገበሬዎች ላይ መውሰድ፣ መተኮስና መግደል ያሳዝናል ብለዋል። ከተገደሉት ሌላ 10 ሰዎች መቁሰላቸውን፣ በተለያዩ ሆስፒታሎች እየታከሙ መሆናቸውን የዞኑ የኮሚኒኬሽንስ ጽህፈት ቤት ምክትል አራፊ ወይዘሮ ፈዲላ ዳውድ ለቪኦኤ ገልጸዋል። የግጭቱን መንስኤም እንደሚከተለው ያስታውሳሉ። ነማ መቃን ኢሳ አህመዲን አህመድ ሰንጀደን ተባውልት ቢሲ ዳንጋ ኡመሚን ዲኳሲ ሳን ዲኳሲን ልብሱ ሳደበርከ አህመዲን አህመድ ሐሰን የሚባል ሰው በተፈጠረው የድንበር ግጭት በልዩ ኃይል ተተኩሶበት ህይወቱ ስላለፈ ጨለንቆ ውስጥ ያለው ህዝብና ወጣት በድንበር ግጭት የህዝባችን ማለቅ መቆም አለበት የሚል ጥያቄ ነበራቸው። የአገር መከላከያው ሰራዊት ከከተማ ውስጥ ምን ይሰራል? የድንበር ግጭት ባለበት ህዝባችን እያለቀ ባለበት ቦታ ቢያንስ ልዩ ፖሊስን መከላከል እንዴት አቃተው ብለው የተቃውሞ ሰልፍ ወጡ። በሌላ በኩል 2 የትግራይ ተወላጅ የሆኑ ተማሪዎች ከትናንት በስቲያ ምሽት በተገደሉባት የሆሮ ጉድሩዋ ከተማ ሻምቡ ሁኔታው ዛሬ ምን ይመስል ይሆን? ለመሆኑ በተማሪዎች መካከልስ እንዲህ አይነት የዘር መካረርና ልዩነት ስር ሰዶ ያውቃል? ከዩኒቨርሲቲው ባልደረቦች አንዱን አነጋግሬ ነበር። ጥሩ ሪሌሽን ናቸው የነበራቸው ተማሪዎች እርስ በራሳቸው። የተከሰተው እንዳልኩት ከዛኛው ግድያ በኋላ ነው። ሰለሞን፣ ከየትኛው አደግራቱ ግድያ ከተፈጸመ በኋላ ተማሪዎች ከተለያዩ ሚዲያ በመስማት ነው ይህን ድርጊት አማራና ኦሮሞ አንድ ነን በሚል ያለው ልጁ ተናግሯል ነው የሚባሉ። አንደኛው ማለት አጎስ ምን ብሏል? ስጣላ ነበር አሉ። ከነዚህ ጋር ይሁን አይሁን አይዶ ነው። አሁን ከታሰሩት ጋር መሆኑን እርግጠኛ አይደለሁም። ለመሆኑ ይህንን ሁኔታ ለማርገብ ለማግባባት የተደረገ ምንም ጥረት አልነበረም በዩኒቨርሲቲ ውስጥ? ይሄ ሁሉ ማታውኑ ነው ተማሪዎች 5 ሰዓት አካባቢ ይሄ ድርጊት አንደኛው ሟቹ እንደዛ ብሏል የተባለ ነው እንጂ ከዛ በፊት ስላልተፈጸመ ይሄ ነገር ተከስቷል ብዬ አላምንም። ሌላ ደግሞ የግቢው ደህንነት ተጠሪ ተብሎ የተሾመው ማለት ነው። እሺ፣ ይሄን ጉዳይ ቀስቃሾችን ትጠቅማለ አለዛ ታሰራል ምናምን ተብሎ ታስሮ ነው የወጣው። እኔ አላየውም። ከዛ በኋላም ሌላ የህይወት እንዳይጠፋ ህይወትን ለማዳን ላይ ስራ ላይ ነበርኩኝ እንጂ ማን እንደነበረበትም አሰብ ያላወቅኩኝ ስድስት ላይ ተጠርቼ ሂጄ ብሎ ከስሮ ነው ትናንትና ወደ 12 ሰዓት አካባቢ የወጣው ማቱራ ነጋሽ የሚባለው የደህንነት ተጠሪ። ዛሬስ እንዴት ዋለ ግቢው? ምንም ተማሪ እዛ ግቢ ውስጥ የለም። ወጥተዋል? አዎ፣ ካምፓስ ውስጥ ምንም ተማሪ የለም። ለምን? ዛሬ ግን ከነቀምት አካዳሚክ ቫይስ ፕሬዚዳንቱ አቶ ድንኳና የሚባል ዶክተር ድንኳና የሚባል መጥተው ስብሰባ ጠርተውን ነገ ተማሪዎች ዶርም እንዲገቡና ትምህርት እንዲጀመር ተባሉ። ወደ ሴትል ወደ ሆነ ወደ ነባራዊ ሁኔታው እንዲመለስ የበትምህርትን ጥረት እንድናርግ የሚል አዝማሚያ ላይ። ተማሪዎቹ ለምንድን ነው ዛሬ ያልገቡት? ፈሩ። ተማሪዎች ፈሩ። ትናንትና ትናንት እንደነገርኩትኝ ወታደር ከሲንታ ሱካር ፋብሪካ ሆነች አቶ ስለሆን ከዛ ፍረም ፖሊሶች መጥቶ ነበር። እሺ። ተማሪው እነሱን ፈርቶ ይገሉናል ብሎ እንዳሉ ወጥቷል። ሌላው ወደ ዘመድ ሂደዋል። ይህን ስልቶቹን መፍራሽ ምናምን ብዬ ያሳደርኳቸውን ማታ የአማራም የኦሮሞም የጋደሩ ራሱ ስልቶች ነበሩ። ማታ አዳሪ ተማሪዎች ሁሉ ማደሪያዎቻቸውን ጥለው ወጥተዋል ነው የሚሉኝ። በጣም ወጥተዋል። ባዶ ነው ዩኒቨርሲቲው? ባዶ ነው። ምንም ባዶ ነው። ትናንትና ውስን ተማሪዎች ናቸው እዚህ የዛ አካባቢ ተማሪዎች ወንዶች ናቸው። ሴቶች ማፈርቶ ከግቢ በጊዜ ነው ለቀቁ። ሻምቦ ለመሆኑ ምን ትመስላለች አሁን? ሻምቦ አሁን ከተማ አካባቢ መብራት አለ። ወደ ዩኒቨርሲቲ አካባቢ ሆስፒታሉ አካባቢ መብራት የለም። ከትናንት ጀምሮ ነው የጠፋው። አሁን የአካባቢው ሰው ስጋት
መከላከያ ይመጣል። ትናንትና እንዳለ ጨለንቆ ላይ ብዙ የኦሮሞ ተወላጆች ሞተዋል። አደግራት ላይም ብዙ አማራና ኦሮሞ ብሔር ሞተዋል። እነዚህ ሁለቱ ሰው ግን ሚዲያዎች ትናንትና ሲያራግቡ ነበር። ወታደሮች ድንገት መጥቶ ፌደራልና መከላከያ መጥቶ ሌላ እርምጃ ይወስዳል የሚል ስጋት ተቀባብለዋል። ግን እስካሁን ድረስ የታየ ግጭት ወይም ሌላ ሁኔታ የለም? ከውጥረትና ከስጋት በስተቀር ምንም ሌላ ግጭት የለም። ዛሬ አልነበረም። እዚህ አካባቢ ከሩቅ ቦታ የመጡት የአማራ ልጆችም ኦሮሞ የሆኑ ተማሪዎች ይዘው ገብተው ወደ ዘመዶቻቸው አስጠግቶ ያኛ እንደዛ አይነት ትብብር ነው ያለው። ተማሪዎቹ ሌላ ነገር እንዳይሰማቸው፣ ባዳነት እንዳይሰማቸው የተቻለንን ኃይል ሁሉ እያደረግንላቸው ነው። እንግዲህ ከአማራ የመጡ ተማሪዎች ወደዛ ሄዱ ሲሉ ከሌሎቹስ አካባቢዎች የመጡ ተማሪዎች የትግራይ ተማሪዎችን ጨምሮ ምን ሆኑ? እነሱ የት ሄዱ? እዚህ አካባቢ ያሉ ሰዎችም ቤተክርስቲያንም ተባብረዋቸው እነሱንም ተቀብሏቸዋል። የአካባቢው ሰው ነው ያስተናገዳቸው የተቀበላቸው? ሰው በቃ ቤተክርስቲያን ነበሩ፣ ጫካም ያደሩ ነበሩ። እዛን ቀን ሸሽቶ ማለት ነው። ከዛ በኋላ እዛ አካባቢ ያለው ሞር አማራ ይበዛል። ዩኒቨርሲቲው የዱሮ ሆስፒታል አካባቢ ያለው እና ህብረተሰቡ አንድ ነን። ከበላይ ያሉት ቲፒኤልኤፎች ናቸው። እንደኛ ቲፒኤልኤፍ የተባሉት ነው ለዚህ ጉዳይ ያደረጉን እና አንድ ነን በምል ነው ህዝቡ ሌላ ትግሬን ለይቶ ግን አላረጉም። አንድ ላይ ከዛኛው ህይወት ካለፈ በኋላ ሌላ በሌላ በኩል ደግሞ የአምቦ ከተማ ነዋሪ የሶስት ቀናት አድማ ላይ ነው ያሉኝን አንድ የከተማይቱን ነዋሪም አነጋግሬ ነበር። በአምቦ ከተማ በጨላንቆ ወረዳ ላይ ከሀያ በላይ ወገኖቻችን በመከላከያ ሰራዊት የተገደሉበትን ለሶስት ቀን ለማስታወስ ነው የሀዘን መግለጫ የሚባል ነገር አለ። የስራ ማቆም አድማ አድርገን ቤት ሆነን እነሱን ለማስታወስ ለሶስት ቀን ጥሪ በአምቦ ተደርጓል። ከመቼ ጀምሮ ነው ይሄ አድማ የተጠራው? ከሮብ ጀምሮ እስከ አርብ። ከዛሬ ጀምሮ ነው ማለት ነው? ከዛሬ ጀምሮ ነው። አሁን በአምቦ ከዛሬ ጀምሮ ሆቴሎች ዝግ ናቸው፣ ባንኮች ዝግ ናቸው፣ ሱቆች ዝግ ናቸው። ትራንስፖርት አገልግሎት ተቋርጧል። ተጀምሯል ማለት ነው። ሶስት ቀን እያበራ ቤታችን ሆነን በመከላከያ ሰራዊት በግፍ የተጨፈጨፉ ወገኖቻችን ለማስታወስ ሀዘን ላይ ነው። የመንግስት መስሪያ ቤቶችስ ክፍት ናቸው? በከፊል ዝግ ናቸው። ሰራተኞች ሰርቶ ወደ ቤት ገብተዋል። በመከላከያ ሰራዊት እንዳለ በድሮ በፓትሮል ነበር በትናንሽ ሲካት መኪናዎች፣ አሁን ግን እንዳሉ በኦራል ከአስር በላይ ኦራል በከተማው በተለያዩ መንግስት መስሪያ ቤቶች ሰርቶ ነው የሚገኙት። የአምቦ ዩኒቨርሲቲ ተማሪዎች ተቃውሞ በማሰማታቸው ወደ አካባቢው በተሰማሩ የክልሉ ፖሊስና ፌዴራል ኃይሎች መካከል ተኩስ የቀላቀለ ግጭት መፈጠሩን ነው የነገሩኝ እኚሁ እማኝ። ለስልክ መስመሮቹ ጥራት ይቅርታ ጠይቃለሁኝ። በቅድሚያ የኦሮሚያ ፖሊስ በዚሁ የአምቦ ችግር ውስጥ እኛ እናረጋጋዋለን ተውልን ሲሏቸው፣ የተማሪዎቹን ተቃውሞ ማለት ነው፣ የፌዴራሉ ፖሊስ ኃይሎች አትግቡ ብለው ተኩስ እንደከፈቱባቸው በግጭቱ የሞተና የቆሰለ መኖሩን መስማታቸውን አንዲት ይዘጠ